ሀይ፣ ህሉና መለሰ ነኝ። ዛሬ ስለ ኮንስትራክተር ነው ማስረዳችሁ። አብራችሁን ቆዩ። ኮንስትራክተሮች ለመስራት በመጀመሪያ ዶክተር ጃቫን ከፍታለን ወይ እናንተ ምሰሩበትን የተለያየ ኢንቫይሮንመንቶች ካላችሁ ትከፍታላችሁ። እኛም እንጠቀመው እስካሁን ባለው ክፍላችን ላይ ዶክተር ጃቫ ነው። ዶክተር ጃቫን ከፍታለን። ዶክተር ጃቫን ከከፈተን በኋላ አዲስ ክላስ እንፈጥራለን። ኒው ጃቫ ክላስ ብለን ክላስ ነው ይሄኛው ምንሰራው። እንትና የለም ሜን ሜትድ አይደለም። ስለዚህ አሁን ምንሰራው ስለ ካር ነው። ካር ሆኖ ኮስቱን ዌይቱን እና ሆርስ ፓወር ወደ ኢትዮጵያኖች ሜዥሪንግ ሲስተም ይቀይር ነው። ኮስቱን ወደ ብር ይቀይራል፣ ዌይቱን ወደ ኪሎግራም ይቀይራል ከፓውንድ። እንደሱ ነው ብናደርገው። ስለዚህ ካር ክላሳችን እንፍጠር። ይህ እንግዲህ ቴምፕሌቱ ነው። ከዚህ በፊት ክላስ ላይ እንደነገርኳችሁ ከሆነ ክላሶች ቴምፕሌቶች ናቸው። ቴምፕሌት ነው የምፈጥረው መጀመሪያ። ከዛ በኋላ የተለያዩ ኦብጀክቶቹ ደግሞ የካር ታይፖቹ ናቸው። አሁን እዚህ ጋር የምፈጥረው ካር፣ እዚህ ላይ የምፈጥረው ካር አሁን ተመሳሳይ ኮስት ካለው ያን ቴምፕሌት ተጠቅመው ሌሎች ካሮች ደግሞ ወይም ኦብጀክቶቹ እሱን ቴምፕሌት ተጠቅመው የራሳቸውን መፍጠር ይችላሉ ማለት ነው። ስለዚህ ኮሜንቶቹ እናጠፋለን። ሶስት አትሪቢዩቶች እንፈጥራለኝ። እንፈጥራቸው አትሪቢዩቶች ደብል ናቸው። ደብል ነው የምጠቀመው ዛሬ፣ ኢንት አይደለም። ደብል የምጠቀምበት ምክንያት ዴሲማል ስለሆነ ነው። ኮስቱም እንደዛው በዴሲማል ስለሆነ ነው። እንደሱ ነው የምጠቀምበት። ስለዚህ አሁን ምጽፉ እንጽፋላችሁ። አትሪቢዩታችሁን ከፈጠራችሁ በኋላ ሜትዳችሁን ትፈጥራላችሁ። ሜትዳችን ቮይድ ነው፣ ምንም ሪተርን አናደርግም። የምናደርገው ቀጥታ አክሰስ ብቻ እንዲያደርግ ነው የምናደርገው። ስለዚህ ቮይድ ነው፣ ቮይድ ሜትድ ነው የምንፈጥረው። እዛ ኮንቨርተር ነው የምፈልገው የሜትድ ስም። ከሊብሬሳችሁን ከከፈታችሁ በኋላ እንደገና ሶስት ቫሪያብሎች እንፈጥራለኝ። እነሱ ቫሪያብሎች ኮስቱን ወደ ብር የሚቀይር ወይ ደግሞ አንዱ ቫሪያብል ደግሞ ወይቱን ወደ ከፓውንድ ወደ ኪሎግራም የሚቀይር፣ አንዱ ደግሞ ሆርስ ፓወሩን ወደ ፓወር የሚቀይር ነው። እንደሱ ነው ማድረገው። ስለዚህ ሶስት ቫሪያብሎች እንፈጥራለኝ። እናንተም ጽፉን ትጽፋላችሁ አብራችሁ። ሶስቱን ቫሪያብሎቻችን ከፈጠርን በኋላ ኮንቨርት የሚያደርጉልን ቫሪያብሎቻችን ከፈጠርን በኋላ ታች ደግሞ ሲስተም ዳር አውዳ ፕሪንት ላይን ብሎ ፕሪንት አውት የሚያደርግልን እንፈጥራለን። ሲስተም ዳር አውዳ ፕሪንት ላይን ብላችሁ ጽፋላችሁ። ዘ ካስት ኢዝ ብላችሁ በብር ነው የቀየርኩት። ፓወሩንም ወደ ዋት እንዲቀይር ነው ያደረኩት፣ ኮንቨርት እንዲያደርገው። ዌይቱንም ወደ ኪሎግራም እንዲቀይር ነው ያደረኩት ከፓውንድ። ስለዚህ አሁን ደግሞ ኮንስትራክተራችን እንፈጥራለን። ኮንስትራክተራችን የሚያደርገው ግን በመጀመሪያ ኮንስትራክተራችን ከመፍጠራችን በፊት ሜይን ክላሳችን እንፍጠር። ይሄኛውን ሴቭ እናድርገው እና ሜይን ክላሳችን እንፍጠር። ኒው ጃቫ ክላስ ትሉታላችሁ። ከዛ በኋላ እዚህ ጋራ ካር ቴስተር ትሉታላችሁ። ከዛ በኋላ ኢንክሉድ ሜን ሜትድ ትሉታላችሁ። ከዛ ኦኬ ትሉታላችሁ። ኢንክሉድ ሜን ክላስ ብላችሁ ኦኬ ካላችሁ በኋላ ኮሜንታችሁን እንደ ሁልጊዜው ታጥፉታላችሁ፣ ጸዳ እንዲል ብዬ ነው። ከዛ በኋላ እዚህ ጋራ መሀል ላይ አንድ መኪና እንፈጥራለን፣ አንድ ኦብጀክት እንፈጥራለን። የምፈጥረው መኪና ቴስላ ካር ነው። ስለዚህ ካር ለዋለኝ የክላስ ኔሜን እጽፋለኝ። ከዛ በኋላ ቴስላ ለዋለኝ ማለት ነው። ኦብጀክት ኔሜን ቴስላ ለዋለሁ። ከዛ ኢኳል ነካና ኒው ብዬ ካር ላለኝ ማለት ነው። ኦብጀክታችንን እንፈጥራለን። ከዛ በኋላ ካር ላይ እንሄደ ሴቭ እናደርገውና ካር ላይ እንሄዳለን። አሁን የምንፈጥረው ኮንስትራክተራችን ነው። ኮንስትራክተር ለመፍጠር የምናደርገው ነገር አዲስ ላይ ትሄዳላችሁ። ከዛ በኋላ የምናደርገው ነገር የኮንስትራክተር ሜትድ ኔማችሁ የሚሆነው ከክላስ ስማችሁ ጋር ተመሳሳይ ይሆናል። አሁን የክላስ ስማችን ካር ነው። የሚያደርግልን ለምሳሌ አሁን ኮንስትራክተር የምንፈጥረው ለምሳሌ አንድ ተመሳሳይ ቫሊዩ እንዲኖረው ከፈለግን፣ ተመሳሳይ አሳይን የሆነ ቫሊዩ እንዲኖረው ከፈለግን ኮስቱ፣ ሆርስ ፓወሩ ወይም ደግሞ ዌይቱ አንድ አይነት ተመሳሳይ የሆነ ነገር እንዲኖረው ከፈለግን አዲስ ካር ሲገባ አሳይን ካልደረገ ሜይን ክላሱ ላይ እዚኛው ላይ ያለውን ዌይቱን ምናምን እዚህ ጋር ኮንስትራክተር እንፈጥርና ዲፎልት ቫሊዩ እናስገባለታለን ማለት ነው። አሁን እንፍጠር እሱን። እኔ የምጽፈው ነው የምጽፉት። ካር ትላላችሁ፣ ከዛ በኋላ ፍረንቲሲስ ታደረጉና ከዛ በኋላ ከርሊ ብሬሱን ትከፍታላችሁ ማለት ነው። ከርሊ ብሬሱንም ከከፈታችሁ በኋላ የምታደረጉት አሁን ዚስ ትላላችሁ። ባለፈው ሳምንት ላይ እንዳስረዳዋችሁ ከሆነ ዚስ ካላችሁ ፓሲንግ አርጊመንታችሁ ላይ ያለውን ኢንክሉድ አያደረጉ የሚያደረገው መጀመሪያ የፈጠራችኋቸውን አትሪቢቶቹን የእነሱን ነው ቀጥታ ሄዶ የሚያዩ። ግን አሁን የምናደረገው እዚህ ጋር ዚስ ስንልና እዚሁ ላይ ዲፎልት ቫሊዩ ስለምንፈጥር እዚህ ስንል እነዚህ ቫሊዎቹ ኮስቱ ምናምን ይቀየራሉ ማለት ነው። ወደ ምንፈለገው መጀመሪያ እንዲሆንልን ወደ ፈለገው እንቀይራቸዋለን ማለት ነው። ስለዚህ እኔ ምጽፎን ጽፋላችሁ ከዛ እኔ ምጽፎ የሚለው ዚስ ዳት ኮስቱን 70,000 ዶላር አድርጌዋለሁ። ምክንያቱም ተመሳሳይ እንዲሆን ነው ለሁሉም ሰው። አሁን እዚህ ጋር የሚፈጥረው አብጀክት ልክ ፕሪንት አውት ሲያደርገው አሁን ቴስላ ካልኩኝ ማንኛውም ቴስላ የሚያመጡት ካሮች እኔ ያስገባሁት አሁን ቴስላ ሞዴል ኤስ ባረገው ይሄ ሞዴል ኤሱ ነው።
የእሱን ጉግል አድርጌ ያገኘሁት ነው። $70,000 ነው ኮስቱ። እኛ የምናደርገው እሱን ብሩን እንዲቀይርልን ነው የምናደርገው። ስለዚህ ኮንስትራክተሩ የሚያደርግልን ዲፋልት ቫሉ ያስገባልን። ግን ሌላ ኦብጀክት ከፈለግን የኛውን ኮፒ ፔስት ላደርገው፣ ሌላ ኦብጀክት ከፈለግን የእሱ ደግሞ ዋጋው እንደዚህ አይደለም፣ ተመሳሳይ አይደለም ከዚህ ጋር፣ ዌይቱም ተመሳሳይ አይደለም፣ ሆርስ ፓወርም ተመሳሳይ አይደለም። ይህ ዝቅተኛውን 382 ነው ዝቅተኛው የሚለው ዝቅተኛ ሆርስ ፓወሩ ይሄን ያህል አይደለም። ስለዚህ የምናደርገው እንደ ባለፈው እንዳሳየዋችሁ ቴስላ ኤክስ ዳብ ብላችሁ ዌይት ብላችሁ መፍጠር ነው። አሁን ለምሳሌ እዚህ ጋር ቴስላ ኤስ ብለን ዳት ኮንቨርተር ብንለው፣ ከዛ እንደዚህ አድርገን ፍሬንቲሲስ ከፍተን እንደዚህ ብናደርገው ብንዘጋው፣ ኮምፓይል አድርገን ራን ስናደርገው የሚያወጣልን ዲፎልት ቫሊዩን ነው ማለት ነው። እዛ ላይ ያለውን ወደ ብር ይቀይርልናል። ቫሊዩውን 70,000 ወደ ብር ቀይሩት፣ እዚህ ጋር ይወጣዋል ማለት ነው። 1,332,300 ብር አድርጎ ይወጣልናል ማለት ነው። እንደምታዩት ከሆነ ወደ እንትን ይቀይርልን፣ ወደ ደብል አድርጎ ነው ይወጣልን። ሁሉንም ወደ ዴሲማል ፖይንታቸውን ጽፎልናል። እንደሱ አድርጎ ሆርስ ፓወሩንም ዌይቱንም ወደ ኢትዮጵያኖች አድርጎ ቀይሩልን ይወጣል ማለት ነው። ግን ዲፎልት ቫሊዩውን አሁን ቴስላ ኤክስንም ኮንቨርት ባደረገው እንደዚህ አድርጌ እንደገና ኮምፓይል አድርጌ ራም ባረገው ቴስላ ኤክስንም ተመሳሳይ አድርጎ ነው የሚወጣል። ምክንያቱም ዲፎልት ቫሉ የሰጠ ነው አንድ አይነት ኮስት ነው፣ አንድ አይነት ዌይት እና አንድ አይነት ሆርስ ፓወር ነው። ይሄኛውን ግን መቀየር እንፈልጋለን። ስለዚህ እሱን ለመቀየር የምናደርገው ሌላ ኮንስትራክተር እንፈጥራለን። ይሄኛውን ካፒ ፔስት እናደርገዋለን። ከዛ በኋላ እዚህ ጋራ ፓሲንግ አርጊመንት ታስገባላችሁ። ባለፈው ሳምንት ላይ እንዳሳየኋችሁ ፓሲንግ አርጊመንት ታስገባላችሁ። ከዛ አሁን እዚህ ጋር ማድረገው ደብል ኮስት ደብል ዌይት ደብል ሆርስ ፓወር ብዬ ጽፋለኝ፣ እናንተም ጻፉት ብላችሁ ትጽፋላችሁ። ከዛ በኋላ እዚህ ጋር ያለውን ቫሊዩን ታጠፋላችሁ፣ ምክንያቱም አሁን አንፈልገው። ከዛ በኋላ ዚስ ዳት ካስት ዳት ዌይት እና ዳት ሆርስ ፓወር ብለን ኢኳል ብለን ኮስት እናደርጋለን። ከዚህ ይሄኛው እንዲያወጣለን እና ዌይት እናደርጋለን፣ ይሄኛው ያስገባንለትን ፓሲንግ አርጊመንትን እንዲያወጣለን። እንደገናም ሆርስ ፓወር አድርገን እናደርጋለን፣ ያስገባንለትን ሆርስ ፓወር እንዲያደርግልን። ስለዚህ አሁን እዚህ ጋር ፓሲንግ አርጊመንት እንጽፋለን። የመጀመሪያ ላይ ያለን ፓሲንግ አርጊመንታችን መጀመሪያ ላይ ያለን ኮስት ነው የምናስገባው። ስለዚህ ኮስቱን እናስገባለን መጀመሪያ ላይ። ኮስቱ የሞዴል ኤክስ $80,000 ነው። ከዛ በኋላ ኮማ እናደርግና ቀጣይ ደግሞ ያለው ዌይቱ ነው። ዌይቱ ደግሞ 5000 ከፍተኛው ዌይት ያለው 5381 ነው። እሱ እናደርጋለን። ከዛ ቀጣይ ደግሞ ሆርስ ፓወሩ እናደርጋለን። ሆርስ ፓወሩ ደግሞ ዝቅተኛው 518 ነው። ዝቅተኛው እናደርጋለን ማለት ነው። ስለዚህ አሁን ኮምፓይል አድርገን ራን ስናደርገው የተለያየ ቫሊዩ እናገኛለን ማለት ነው። ዲፋልቱ እዚህ ጋር ያስገባነው መጀመሪያ ላይ ያስገባነው ኮንስትራክተር ላይ ያለው ነው። ዚስ ዳብለን ዌይት ምናምን ብሎ ያለው እንዳለ እሱ ዲፋልት ኮንስትራክተሩ ነው። ዲፋልት ቫሊዎቹን ማስገቢያ ዘዴያችን ነው። ቀጣይ ደግሞ ያለን ይሄኛው ነው። ይሄኛው እናደርጋለን ማለት ነው። ካር ደብል ኮስት ምናምን የሚለው ደግሞ ይሄኛው ደግሞ እነዚህ ፓሲንግ አርጊመንት ያላቸው ናቸው። እዚህ ጋር እንደምታዩ ዚስ ዳት ካስት ካስት ይላል። ይሄኛውን ነው ቀጥታ የሚወስድልን። ይኸው እዚህም ጋር ያረግንለትን 80,000 ወሰደው፣ ቀጣይ የሚያስገባንለትን ወሰደው። ከዚያ ሁሉንም ወሰደና እዚህ ጋር ኮንቨርተሩ ላይ ገባ ማለት ነው። ኮስቱን ይቀይረዋል። ይኸው ኮስታችን ታይምስ 20.89 በ20.89 አባዘዋል። ብር ከዶላር ወደ ብር ሲቀየር ብር እንደዚህ ነው የሚሆነው። ከዛ ኮንቨርት አድርጎ እንደዚህ አድርጎ ይወጣልናል ማለት ነው። ሁሉንም ለዛሬ ያቀረብኩት ፕሮግራም ይህንን ይመስላል። ስለ ኮንስትራክተር ያቀረብኩት ፕሮግራም ይህንን ይመስላል። ትንሽ ረዘም ካለ ይቅርታ፣ ምክንያቱም ብዙ ነገር ስላለው ነው። ጥያቄ ካላችሁ ethiogeeks.blogspot.com ላይ መጠየቅ ትችላላችሁ፣ ኮሜንትም ላይ መጠየቅ ትችላላችሁ። ሁለቱም ላይ መልሳለሁ። ሰብስክራይብ ማድረግ እንዳልረሱ። ከዚህ በፊት የሰሯቸውን ቪዲዮዎች እዩዋቸው። ለዛሬ ያቀረብኩት ፕሮግራም ይህን ይመስላል። ስላያችሁልኝ አመሰግናለሁ። ቴንክ ዩ ቻው።